የሲዳማ ክልል ምክር ቤት አምስተኛ የምርጫ ዘመን አንደኛ አመት የስራ ዘመን ሶስተኛ መደበኛ ጉባኤውን ላለፉት ቀናት ሲያካሄድ ቆይቷል በቆይታውም የ2013 የስራ አፈጻጸም ሪፖርትን የገመገመ ሲሆን በተጨማሪም የምክር ቤቱን ሪፖርት የጸረ ሙስና ኮሚሽን ና የጠቅላይ ፍርድ ቤት ስራ ሲ በመገምገም ሲመክር ቆይቷል ኢኮኖሚያዊ ጉዳዮች ማህበራዊ ጉዳዮች እንደዚሁ አስተዳደርና ጸጥታን ጨምረው የተሰሩ ስራዎች አሉ ከዛ ውጭ መልካም አስተዳደር ከማረጋገጥ አንጻር የተሰሩ የጸረሙስና ትግሎች አጠቃላይ ጀነራል ኦዲተሪን ጨምሮ የፍርድ ቤት ስራዎችንም ጨምሮ ውይይት ሲደረግባቸው ቆይተዋል ከአመቱ በጀት አቅም ባለው በጀት አቅም ነባር ፕሮጀክቶች የተሰሩ ቢሆንም የአለቁ ቢሆንም የተመረቁ ቢሆንም ከፍተኛ ጥያቄ በህዝብ ውስጥ የመልማ ጥያቄ ምክር ቤቱ የ2014 በጀት ዓመት አጠቃላይ በጀት ላይ ተወያይቶ ያጸደቀ ሲሆን የተመደመው በጀት ከክልሉ ስራ አንጻር በቂ ባይሆንም ክልሉ የውስጥ ገቢውን ለማሳደግ እንደሚጥርም ተነስቷል በክልሉ 2014 ላይ የሚፈጸሙ በጀቶች ስራ ላይ የሚውሉ በጀት አጠቃላይ የክልሉ 14 ቢሊየን 7 ሚሊዮን 474 ብር እና 233 ብር ሆኖ በምክር ቤቱ ሙሉ ድምጽ ጸድቆ ስራ ላይ እንዲውል ተወስኗል ተአመና ለምሳሌ በመደበኛነት በዚህን ጊዜ 17 ቢሊዮን ነው ያጸደቅ ነው በዚህ አመት ከፍ ያለ ነው ብሎ መውሰድ ይቻላል በፌደራል ደረጃ አንድ ቢሊዮን ነው የጨመረው በእኛ ደረጃ ግን ወደ 3 ቢሊዮን የሚጠጋ ገንዘብ ጨምረን ነው ያቀል ነው ይሄ ከየት ነው የሚመጣው ለምለው ከክልል ውስጥ ገቢ በመሰብሰብ አሟጠን አቅማችን በመጠቀም የህዝብ ጥያቄ መመለስ አለብን በምል ነው የታቀደው በበጀት አመቱ በክልሉ የህዝብ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ ነባር የመንገድ የውሃና ሌሎች መሰረተ ልማቶች ግንባታዎችን ማከናወን ቅድሚያ የሚሰጠው ተግባር እንደሆነም በምክር ቤቱ ተነስቷል የተጀማመሩ ፕሮጀክቶች በአጠቃላይ በዋናነት የመንገድ ፕሮጀክቶች ናቸው በመቀጠል የውሃም ሌሎችም እንደዚሁ ቀደም ብለም ተጀምረው ያልተጠናቀቁ አሉ እነዚህን በማጠናቀቅ ላይ ከፍተኛ ትኩረት እንሰጣለን በትምህርት ላይ በጤና ላይ በተክኒክና ሙያ ላይ እንደዚሁ በግብርና ላይ ደግሞ ከፍተኛ ትኩረት እንሰጣለን ስራ እድል ፈጠራ የትኩረታችን ማይከል ይሆናል ክልሉ ሀገራዊ ጉዳዮች ላይ ያሳየው ተሳትፎ በምክር ቤቱ የተደነቀ ነበር ያሉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በቀጣይም ይህ ተጠናክሮ እንደሚቀጥልም ምክር ቤቱ ማሳሰቡንም አንስተዋል ህወት ጁንታ ቡድን በሀገራችን ላይ ካደረሰው ጥፋት አንጻር ሲዳማ ክልልም የሚጠበቅበትን ሀላፍነት እየተወጣ መሆኑን በትኩረት አንስተዋል በሰው ኃይል አቅርቦትም እንደዚሁ በግብትና በሎጂስቲክም ከዛ አልፎ የመከላከያ ሰራዊታችን ሞራል በመስጠትና በማበረታታትም የሚጠበቅበትን እየተወጣ ነው ያለው ሁላችንም ባለን ሁሉ እንሳተፋለን የሚል አቋም ነው የተንጸባረቀበት የክልል ሰላም ተጠብቆ የአካባቢ ሰላም ተጠብቆ የሀገራችን የኢትዮጵያ ሰላምም እንዲጠበቅ አንድነት እንዲጠበቅ ትኩረት ተሰርቶተሰርቶ እንዲሰራ ምክር ቤቱ አሳይመንት ሰጥተዋል የምክር ቤቱ አባላት በበኩላቸው የሲዳማ ክልል አዲስ እንደመሆኑ የመንግስት ውስን ሀብት ሳይባ ለታለመለት ዓላማ እንዲውል በተለይም ግብርናውን በማዘመን የመስኖ ልማትና ለአረንጓዴ አሻራ ስራዎች ትኩረት በመስጠት የህዝቡን ተጠቃሚነት ማረጋገጥ የሚችል ክልል ሆኖ እንዲቀጥል በቁርጠኝነት ሊሰራ እንደሚገባም አሳስበዋል ለዋልታ ለተጠናከረው ዘገባ ድላ ብለማ አዋሳ